ሲያነሳ በማክሮ ሌቭል ያሉ ሐሳቦችን ሲያነሳ አንዳንድ ግለሰቦች ወይ አንዳንድ ቡድኖች አይመለከተንም እኛን አይመለከተንም ብሎ ይሄ ናሽናል ሴንስ ኦፍ ናሽናል ፊሊንጋቸውን ወደ ጎን የሚጥሉበትና የሚረሱበት አለ። ይሄ ስለምን ይሆናል የሚለውን እንድታብራራልኝ ነው። ሌላ አንተ ያልከው መንገድ እንደ መንግስት በጣም ከሁለት ወር በኋላ የምንጀምረው የሀገረ መንግስት ግንባታ ውይይት እንጀምራለን። ሀገረ መንግስት ግንባታና ብሔረ መንግስት ግንባታ ነው የሚባለው። እነዚህ ሁለቶቹን ከሁለት ወር በኋላ እንጀምራለን። ይሄ እንግዲህ አንተ ኢማጂኔሽን ነው ያስቀመጥከው። በጣም ፖዚቲቭ የሆነ ኢማጂኔሽን የምንሰራበት ፕሮሰስ ነው። ናሽናሊዝም ያው እኔ እስከማውቀው ድረስ የኔሽን ቢልዲንግ እና የስቴት ቢልዲንግ ድምር አንድ ላይ ሲሆኑ ነው ናሽናሊዝም መጣው ብዬ ነው የማስበው። ታስተካክለኛለ ካልሆነ በደንብ እንድታብራራልኝ የምፈልገው ኔሽን ቢልዲንግ እና ስቴት ቢልዲንግ ለይተን ነው አሁን ከሁለት ወር በኋላ የምንጀምረው። አንተ ኔሽን ቢልዲንግ የሞር ኦፍ ሳይኮሎጂካል ነው። ይሄን ሞር ኦፍ ሳይኮሎጂካል እንዴት ነው መረዳት ያለበት ማህበረሰቡ? ማህበረሰብ ማለት ይሄ ነው አንዱ ማለት ነው። እዚሁ ሶሻል ሚዲያ ላይ ያለው እንዴት አድርገን ነው መረዳት ያለብን? ስቴት ቢልዲንግ ፊዚካል አሴቱ ነው። እነዚህ ስቴቶችን ቢውልድ ማድረግ፣ የመከላከያ ሰራዊትን በደንብ ማጠናከር፣ ተቋማቶችን በደንብ አድርጎ ማጠናከር ነው። ኔሽን ቢልዲንግ ግን ሞር ኦፍ ሳይኮሎጂካል ነው። ኤክስ የሚባል ሰውዬ ከዚህ በፊት በድለዋል ብሎ ይመጣል። እሱን ከውስጥ አውጥተህ የመተማመን ሚድል ግራውንድ የመያዝ ነው። እሱን በደንብ እንድታብራራልኝ ነው። ሌላው እንደ ኦሮሚያ መንግስት ትኩረት አድርገን እየሰራን ያለ ነው በዚህ ሰዓት የልማት ስራ ላይ ነው። ህዝቦች የምግብ ዋስትና ማረጋገጥ ነው። ይህንስ እንዴት ነው የምታየው? የምግብ ዋስትናን ለማረጋገጥ ትኩረት አድርገን እየሰራን ነው ያለ ነው። ከዛ ውጭም ልማት ላይ እየሰራን ነው ያለ ነው። ሪልስቴቶች ላይ ሸገርን ማስዋብ፣ ሸገርን የተለያዩ ፕሮጀክቶችን እየሰራን ነው ያለ ነው። ለዚህ ለእኛ ልጆችም ትልቅ እንትን እንሰጣለን እንዲሰሩ። በዛው ልክ ኮንታክት ሲያደርጉኝ የነበሩ ልጆች አሉ። ኤኒዌይ ወደዛ ውስጥ አልገባም። ሌላው ከነዚህ ከወንድሞቻችን ጋር ጫካ ካሉ ልጆች ጋር እርቅ ማውረድ እንፈልጋለን። በሰላም መወያየት እንፈልጋለን። ባለፈው አስጀምረን ነበር። ይሄስ እንዴት እየሄደ ነው? ግራውንድ ላይ መሬት የነካ ነገር መስራት ስለምንፈልግ፣ ሰላም ስለምንፈልግ ልጆቻችን ጫካ ያሉም ለኦሮሞ ነው፣ እኛም ለኦሮሞ ነው እየሰራን ያለ ነው። እንደ ፓርቲ አንድ ሁነን የምንሰራበት ወደ አንድ ማዕቀፍ የምንመጣበት እሱስ እንዴት ነው መሆን ያለበት? አንተስ ምን አይነት ኮንትሪቢሽን ልታደርግልን ትችላለህ የሚለው ነው። ያው ከኔ ጋር እዚህ አመራሮች አሉ፣ ሶስት አመራሮች እኔ ጋር አሉ፣ እየተከታተሉ ነው። በጣም ነው የምናመሰግንህ እንደ ሚዲያተር ሆነ እኛን ለማስታረቅም ያለ አቋም እንትናለ እችን መልስልኝና መጨረሻ የሆነች ነገር ብዬ ወዳለች። ኦኬ ኦኬ። ቶሎ ቶሎ ብዬ እንትን ልበለው። ናሽናል ኢንትረስት የሚለው ነገር ናሽናል ኢንትረስት ላይ ሰዎች ቅድም እንዳልከው ኔሽን ቢልዲንግ ስቴት ቢልዲንግ ቢልት የሆነ ኔሽን ሲኖረው ሰው ናሽናል ኢንትረስቱን አያስነካም። ህዝብ እንደ ህዝብ ቢልት የሆነ ኔሽን ሲኖረው አሜሪካውያን ችግሮች አለባቸው። ቅድም ያነሳዋቸው አሉ፣ ከስሌቨሪ ጋር የተያያዙ ህዝባቸው ላይ የደረሰ ነገር በጣም ብዙ ችግር እንዳለ ሆኖ ያንን ሁሉ ችግር ውስጣቸው ያለው መገፋፋት በፖለቲካ ያላቸውን ዲሞክራትና ሪፐብሊካን መካከል አንዱ ምርጫ ሰረቀ ሌባ ምናምን የሚባባሉት እያለ የአሜሪካ ጉዳይ ላይ ሲንመጣ ባንዲራቸው ላይ ካልም እንዲሆኑ እኔ ሳይድ እንደሌለኝ መንግስትም አሁን ብኖ ደሞዝ ክፈሉኝ ብሎ በደስታ እንደሆነ ሄዶ የሚነግረውና አለቆች እንዲቀጠር እንደሚያደርጉ ደስታቸውን አይችሉም። ብገባላቸው ኢትዮጵያዎች እርግጠኛ ሆኜ ነው የምነግራቸው። መስራት የምችል ሰው ኦላ ዛሬ ገብቼ ላገልግል ብል ኦላ በእርግጠኝነት ያለምንም ጥያቄ ጃርሚያ ኬስ ሰው ተወንገሌ አሁን ስራ ማስጀመር ሊል ይችላል። አውቃለሁ፣ መስራት የምችል ሰው ነኝ። ደካማ አይደለሁም። መጽሐፍ ማንበብ የምችል ምትቼ መናገር የምችል ብዙ ነገር ማድረግ የምችል ብዙ ቋንቋ የምናገር ሶ በዛ ደረጃ ብገባ መስራት ይችላለሁ። የትኛችሁም ጋር ግን የሚያስገባኝ ምክንያት የለኝም አሁን ባለሁበት ሁኔታ። እናንተ መጀመሪያ ከቺምፓንዚ ፖለቲካ ውጡልን፣ ህዝባችንን ቀቅሎ ከሚበላ ፖለቲካ ውጡና በንግግርና በአስተሳሰብ ላይ የተመሰረተ የጠራ ነገር ሲኖር ያኔ ምልክታችንን እናሳውቅና ምርጫ እንገባለን። ምናልባት ማለት ነው
ካልሆነ ግን አሁን ባለውበት ሁኔታ ሴንተር ነኝ። ሴንተር መሆንህን ሁሉ ሰው አያምንም። ትንሽ አንገራገር ፍርሃት ትርታሪ እናምን አለ። እሱን እያጠራን እንሄዳለን። ግን ረጅም ጊዜ ስራ ነው። አፋን ኦሮሞ ቲኖጀን ነው ሰሞ ጫላ ዳንያስ ከሰት ጂቲ ሳስቡቱ ማሳ እና ሶፍ ነው አንቴ ከሱ መግባኑን ሲንጀቹፊ አንድ ደቂቃ ልስጥ ለአንተ አንድ ደቂቃ ይበቃሃል። እሺ ቴንክ ዩ። አንድ ደቂቃ ይበቃኛል። እኔ እንኳን ማለት የፈለግኩት የእስር ቤት ለምንድን ነው የታሰሩ ሰዎች ከፌዴሬሽን ምክር ቤት ላይ ሁላት የተያዙ አሉ፣ ለምንድን ነው የታሰሩት የሚለውን የህጋዊ ግጋቱን ማቅረብ ይችላሉ። አያና ትፈቅድልኛለህ? መልስ ስለሆነ ማለት ነው። አንድ ደቂቃህን ተጠቅመህ የፈለግከው ነገር ኦኬ። እሺ፣ ፍርድ ቤት ባይዘወይ በየትኛውም ጊዜ ኢትዮጵያ እንደሚታወቀው በህገ መንግስት ነው የምንተዳደረው። ህገ መንግስት የህጎች የበላይ ነው። ሆኖም ግን አንዳንዴ 48 ሰዓት ውስጥ አንድ ወንጀለኛ የመቅረብ ግዴታ አለበት። ፍርድ ቤት ቀርቦ ውሳኔ የማግኘት ግዴታ አለበት። ሆኖም ግን አንዳንድ ጊዜ እነዚህ በሽብር በአሸባሪነት የተጠረጠሩ ሀገር የህገ መንግስትን ለመገርሰስ መንግስትን ለመገልበጥ በምታሰብበት ጊዜ ፍርድ ቤት ወይንም መንግስት በራሱ ጊዜ የሚያቆይበት ሁኔታ አለ። ይህም ደግሞ ሁኔታ የምፈጠርበት አንደኛው ሰውየው እንኳን ፍርድ ብሰጠው በ48 ሰዓት ውስጥ ለሀገር ስጋት የሚሆንበት ሁኔታ የሚፈጠር ከሆነ እነዛ ሰዎችን ፍርድ ቤት የማቆየት መብት አለው፣ መንግስትም የማቆየት መብት አለው ማለት ነው። የነዛ ሰዎች የመፈረ ሲፈረድባቸው ወይ ሲፈረድላቸው ለሀገር ስጋት የሚሆን ከሆነ የማቆየት ፍርድ ቤት የማቆየት መብት አለው፣ መንግስትም የማቆየት መብት አለው። ለሽብር የሚጋለጡ ከሆነ ለእነሱ ህይወትም አደጋ የሚሆን ከሆነ የማቆየት መብት አለው እና በዚህ ልክ እንድረዱ ነው። አመሰግናለሁ። አያና የህግ ሀሳቦችን በፐብሊክ ኦፒኒየን መነጋገሩ ያው የራስን ሀሳብ በተለይ የራስን የፖለቲካ ሀሳብ ዲፌንድ ከማድረግ አንጻር እናየዋለን። ግን ሊጋል ዲስኮርስ ኖርማሊ በራሱ በህጋዊ መዋቅር ውስጥ ነው። ለዛ ነው ፍርድ ቤት ቀጠሮ 15 ተቀጣይ ምናምን ያደረገ ቀጠሮ የሚሰጥበት ምክንያት ህግን ያጠኑና የተማሩ ሰዎች ባክ ኤንድ ፎርት እያደረጉ ይሄኛው ያስኬዳል ይሄኛው ያስኬድም የሚለው የህግ መተርጎሙን ስራ ስለሚሰራ ለዛ እንተዋለን። ግን አንተ ደግሞ ካለህ ፖለቲካ ቅርበት አንጻር መንግስት ይህን ያደረገበትን አመክንዮ ለማሳወቅ የተጠቀምክበት ስለሆነ በዛው ደረጃ እንይዘዋለን። አመሰግናለሁ። ነው ጉያ ጋሪ ያና፣ በጣም ከልብ አመሰግናለሁ። በጣም እንወዳለን፣ በጣም እናከብራለን። በርታለን። አንተ ከኛ ጋር አይደለም፣ ብልጽግና አይደለም። አንተ በግልጽ ሁሉም ሰው እንዲያውቅ ማለት ነው ብልጽግና አይደለም ነው። አይ ሁሉም እንዲያውቅ ነው። እኔ ሜቢ እንደዚህ የሚል ሰው ካለ አንተ ኮምፕሊትሊ ሚዲያተር ነህ። በዚህ ልክ ነው የምናውቀው። ታስታርቀናለህ ብለን ተስፋ እናደርጋለን። አመሰግናለሁ። እሺ ቴንክ ዩ ብሎ ሶሎኮ። አሁን ከእናንተ በኋላ ሌላ ሰው ባላስገባ ደስ ይለኛል። አንድ ሰው ብቻ ጨምራለሁ። ከብሔር ብሔረሰቦች ሀዲያ ነበረ። ሀዲያ ይገለ አገው ሸንጎ ምናምን ካለ ያስገባ። አይ የሉም፣ አጣውኝ። በቃ አንድ ከዚሁ ከአንተን እና ቢቢን፣ ከዛ በኋላ አንድ የአብይ ደጋፊ ደግሞ አናገሬ ይበቃኛል። ቡኖ ከነሳቸው የሚቀጥለው ወይስ ሌላ? ኖ ኖ፣ አይ አንተ ጀስት ነበር ካለ አስቶ ውስጥ ስነጋገር የነበርኳቸው ነገሮች ላይ ያ ነበርኩኝ። ጥያቄ ካለ ጥያቄ ያን እንትን በለኝ። ጀነራል የሆነ ነገር ካለ አሁን ይሄ ኔሽን ቢልዲንግ ብላችሁ ስታወሩ ነበረ። ቡኖም ይህንን ነገር አንስቶ የራሱን ኦፒኒየን እና የሚፈልጋቸውን የእሱ መንግስት ያደርጋቸዋል ብሎ የሚያስበውን ነገር አስቀምጦታል። አሁን ይህንን ኔሽን ቢልዲንግ የሚደረግ ከሆነ እንዴት ነው ይህ መንግስት ስልጣን ለቆ ነው የሚሆነው ወይስ ይህ መንግስት ስልጣን ላይ ያለ ነው ይህ ነገር ሊሆን የሚችለው? ይህንን ነገር የምልበት ምክንያት አለኝ አያና።
ይህ መንግስት ከትግራይ ህዝብ ጋር ደመኛ ነው። የትግራይ ህዝብ ሊቀበሉ አይችልም ይህንን መንግስት። ወደ ስልጣን ከመጣበት ጊዜ ጀምሮ መች ከመጀመሪያ እስከዛሬ የኦሮሞን ህዝብ የጨፈጨፈው ነው። የኦሮሞ ህዝብ ሊቀበሉ አይችልም። ያው የራሱ ሰራተኞች ሊቀበሉት ይችላሉ። የብልጽግናን መንግስት ማለት ነው። የራሱ ሰራተኞች፣ የራሱ ፓርቲዎች፣ ከእሱ ገበታ ላይ የሚበሉ ሰዎች ሊቀበሉ ይችላሉ። ኦሮሞ ከብልጽግና የተረፈው ነገር ብኖር ባለ ጊዜ የምትለዋን ስድብ አትፏል እና የጋላ መንግስት የምለውን ስድብ ጨምሯል እንጂ ከዛ ውጭ ኦሮሞ ሜቢ ትግራይ ሊሆን ይችላል እንደ ኦሮሞ የተጨፈጨፈው በዚህ መንግስት ከትግራይ ውጭ ግን እንደ ኦሮሞ የተጨፈጨፈ የለም። ባለፈው ሳምንት እንኳን በዚህ 20 ቀን ውስጥ ሰላሌና ሸዋ በሙሉ እንዴት የተጨፈጨፈ እንደሆነ እያየን ነው፣ በታንክ በትላልቅ መሳሪያ ማለት ነው። እና አሁን ኔሽን ቢልዲንግ የምናደርግ ከሆነ ይሄ መንግስት ነው ከስልጣን ወርዶ ግዛዊ መንግስት ተቋቁሞ እሱ መንግስት ነው ይህንን ምክክር የሚያስጀምሮ ወይስ ይህ መንግስት ነው? በዚህ መንግስት ከሆነ ይሄ መንግስት ከዚህ በፊት በምርጫው ጊዜ እንዳደረጉ ወታደር እናስገባለን ብሎ የኦነግን ወታደር በሙሉ እንዳጠፋው አሁንም ሌላ ጥፋት ካጠፋ እንዴት አምነን ነው ከዚህ መንግስት ጋር እንደዚያት ንግግር ማድረግ የምንችለው? እንደ ኦሮሞ ብቻ ሳይሆን እንደ ኢትዮጵያ ራሱ ብናወራ ትግሬ ከዚህ መንግስት ጋር ሬዲ ነው ወይ ለመነጋገር? አማራ ከዚህ መንግስት ጋር ሬዲ ነው ለመነጋገር? ያስኬዳል? በየትኛው ጥቅር ተብሎ ነው? ካሳ ተከፍሎ ነው? ምን እንዴት ተደርጎ ነው ከዚህ መንግስት ጋር ዲል ማድረግ የሚቻለው? ወደዛ ራሱ ወደዛ ንግግር መሄድ የሚቻለው ለምን? ስልጣን ምንድን ነው? ምርጫ በሙሉ ኮሮጆ ስሰረቅና የፖለቲካ ፓርቲዎች ደጋፊና ኃላፊዎቹ በሙሉ ታስሮ እንዴት እንደነበር አይተናል። እንዴት አድርጎ ነው ወደዛ መሄድ የሚቻለው? እና ስለ ኦኔግ አንስቶ ያወራውን እዚህ ውስጥ መውራት አልፈልግም። በቤታችን እናወራለን። አይ ቲንክ ሮብ ፕሮግራም ስላለን ሮብ ይኖረናል። ሮብ ከኔ ጋር ነው ፌስ የምታደርጉት። እርስ በርስ ፌስ ማድረግ በቅቷቸዋል። አሁን በቂ ዳይታ ከእናንተ ስለሰበሰብኩ እያንዳንዳችሁን አጥጋቢ ሳሰጥቼ እኔ ነኝ ማናገራችሁ። እና እስቲ ይለያል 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 ዘንድሮ ይኖር ነበረ ድሮ ልጆናም ስንሰማ ና እሱ እንደዛ ነው። ግን አንተን ጥያቄ ለመመለስ ያህል ጊዜም የለኝም አሁን በአጭር ደቂቃ ውስጥ ስለምጨርስ እናንተን ያላችሁት ብቻ ነው ማናገረው። ና ያንተን ጥያቄ ለመመለስ ያህል ባይዘ ያንተ ጥያቄ ኔጌቲቭ ጥያቄ ሊመስል ይችላል፣ ግን እኔ የማየው ወደ እኔ ወደምፈልገው አይነት ነው። አሁን ቅድም እንደተወራው ኔሽን ቢልዲንግ ስቴት ቢልዲንግ ብቻ ሳይሆን ፖለቲካን ራሱ ፖለቲካል ሪዞሉሽን ዊዛውት አርምስ ወደሚለው ጥያቄ ለመሄድ አቅጣጫ ጠቋሚ አድርጌ ነው የማየው። አቅጣጫው ትክክል ነው ወይስ አይደለም እሱ ሌላ ነገር፣ ግን አቅጣጫ ጠቋሚ ነው። አትሊስት ቱዋርድስ ዳት ነው አይደለ? እንዴት ተደርጎ ወደዛ ይኬድ የሚል ጥያቄ የሚጠይቅ ሰው ደስ ይለኛል። እንዴት ተደርጎ ወደዛ ይኬድ የሚባለው ነገር አንድ የራስ ሰጀስሽን አለ። አንተ አሁን ይሄ መንግስት ከስልጣን መልቀቁ ለአንተ ቫያብል ሶሉሽን መስሎ እየታየ ነው ያለው። ሌሎች አካላት ደግሞ ባለድርሻ አካላት ያንን ቫያብል ሶሉሽን አድርገው ያዩታል አያዩትም የሚለው የራሱን የቻለ ነው። ያንተ ሀሳብ እንደ አንድ አቅጣጫ ጠቋሚ ተደርጎ ይያዛል። አቅጣጫው ትክክልና መሆኑና አለመሆኑ ግን አፖን ኢትስ ሜሪት ነው የሚታየው። አፖን ኢትስ ሜሪት ማለት ምንድን ነው ውስጡ ያለው? ከዛስ በኋላ ይሄኛው ለቀቀ ማን ነው የሚመጣው? ከየት ነው የሚመጣው? ይሄኛው እንዲለቅ የተፈለገበት ምክንያት፣ አንተ ያልካቸው እንዲለቅ ያስቀመጥካቸው ምክንያቶች እውነተኛ እንድምታቸው ምንድን ነው? ትግራይ ላይ ያለው ነገር፣ ኦሮሚያ ውስጥ ያለው ነገር፣ አማራ ክልል ውስጥ ያለው ነገር ብሬክ ዳውን ተደርጎ ማለት ነው። በዚህ ሰዓት ይሄ ሆነ፣ በዚህ ሰዓት ይሄ ሆነ፣ በዚህ ሰዓት ይሄ ሆነ፣ ይሄ ሲሆን ይሄ ምላሽ ተሰጠ፣ ይሄ ሲሆን ይሄ ምላሽ ተሰጠ ተብሎ ብሬክ ዳውን ሲደረግ ቤዝድ ኦን አፖን ነኝ ፋክቶች ላይ ተመስርተን ቀጣዩ መንገድ ወዴት ነው መሆን ያለበት የሚለውን ከዛ ነው የሚወጣው። አንተ አሁን ኮንክሉሲቭ የሆነ ነገር ነው እየነገርከኝ ያለው፣ ይሄ ሆኗል፣ ይሄ ስለሆነ ያ መሆን አለበት ነው ያልከው። ከራስ ሀሳብ አንጻር እቀበልህ፣ በአንተ ሀሳብ ያንተ አቅጣጫ። ከዛ ግን ቡኑን መልሾ ቢሆን ኖሮ ወይም ደግሞ ኤጂኤን ምን አይነት እሳቤ እንዳለው አላውቅም። ከፕሮፋይል ፒክቸሩ አይ ቲንክ የማውቀው መሰለኝ የፒፒ ደጋፊ ነው። በቀጥታ እሱ ደግሞ የሚነግርህ ነገር
እነኚህ ጦር መሳሪያ አንስተው የኦሮሞ ወገንን ብሎ የኦሮሞን ህዝብ ላይ ጉዳት የሚያደርሱ ናቸው፣ የአማራ ወገንን ብሎ አማራ ላይ ጉዳት የሚያደርሱ ናቸው፣ በሰላማዊ መንገድ ጉዳዮችን መፍታት መፍታት የማይችሉ ዲሞክራሲያዊ ብስለት የሌላቸው ስለሆኑ መሳሪያቸውን ወዲያውኑ አስቀምጠው ለኦሮሞ ህዝብ ሲባል ወደ ንግግርና ወደ ሀሳብ ይምጡ ብሎ ደግሞ ሽቁጭ ያደርግልሃል ማለት ነው። እሱ ደግሞ የእሱ አቅጣጫ ነው። ያ አቅጣጫ ልዩነት አለ ማለት ነው። ግን ሁለታችሁም አቅጣጫችሁ ወዴት እንደሆነ እያየሁ ነው። እኔ ወደምፈልገው ነው አቅጣጫችሁ፣ እና እሱ ላይ እንሰራለን። ገባ? እሱ ስራ የሚጠይቅ ነው። ሞር ፍሌክሲቢሊቲ የሚጠይቅ ነው። ሞር ኦፕን ማይንድነስ የሚጠይቅ ለምን ሲባል ምን ይደረጋል ነው። ዋትስ ኦን ዘ ባላንስ አይደለ? ምን መስዋዕትነት አለው? ምን ያስከፍላል? ይሄ እንዲቀር ምን እናደርግ ብለን ባላንስ ታደርጋለህ። ዊን ዊን የሚባል ነገር የለም። ሁለቱንም የሚያስከፋ ነው። ብዙ ጊዜ ድርድር እና ንግግር ሁለቱንም በተወሰነ ደረጃ ቅር የሚያሰኝ ነው። ግን መጨረሻ ላይ ህዝብን የሚያስደስት ለዘላቂ ሰላም መፍትሄ የሚያመጣ ነው የሚሆነው እና አቅጣጫ ጠቋሚ አድርጌ አይቼዋለሁኝ። ግን አንተ የራስህን ሰጀስሽን አስቀምጠሃል ነው በመንግስት እንደዚህ ይሁን ካልክ ኦኬ። ያኛው ደግሞ መጥቶ አንተ ትጥቅ ፈተህ ሰሬንደር አድርግ ወይም እስር ቤት ላስገባህም ሊል ይችላል። እንዳለ የራሱ እሱ ምርጫ ነው። አቅጣጫው ትክክል ነው አይደለም፣ እሱ በሜሪቱ ላይ ይታያል። ከስሩ የሚታይ ነው እና ግን አትሊስት አቅጣጫ የምትጠቁሙት እኔ ወደምፈልገው ስለሆነ በሱ እስማማለሁኝ። ግን ስቴት ቢልዲንግ ኔሽን ቢልዲንግ አት ኤኒ ሌቭል አት ኤኒ ስቴት ሌቭል አት ኤኒ ኔሽን ሌቭል መደረግ ያለበት ነገር ነው። አለበለዚያ ፍራክቸር፣ መከፋፈል፣ መሰባበር በኋላም ላይ ህዝብን ለመጉዳት የሚሆን ስለሆነ እየሆነም ስለሆነ ከዛ መውጣት አለብን የሚለው ነው። ወንስዴ ግን እንነጋገራለን። ወንስዴ አንተም ያው ከፓናሊስቶች የመሀል አንዱ ስለሆንክ እዛ ላይ በደንብ ጥያቄዎቹን እኔ አለ የሚባል የፒፒ ካድሬ ሆኜ ነው አንተን ሳናግርህ የማናግርህ፣ አዋሽን ሳናግረው ደግሞ ማናግረው አለ የተባለ በደሌ ደበሌ እንትን የአባው ወቦ የደበሌ ዳባ ደበሌ ጣባ ከያውም ደግሞ በጠንትን ያለው ማጅራት ያለው ወፈር ያለው ማለት ሆኜ ነው ማናገር። ገባ? ቻሌንጆቻችሁን አይ ዊል ፕሬዘንት ዩር ቻሌንጅስ ቱ ኢች ኦፍ ዩ ከኔ ጋር ፌስ እንድትደራረጉ ፈልጋለሁ። እርስ በርስ ፌስ ተደራረጋችሁ ሁለት ዙር ሁለት ሳምንት፣ አሁን እኔን ደግሞ ካገኘኋቸው ከእናንተ አርጊመንቶች እኔን ፌስ ታደርጋላችሁ። እሱ ያው የራሳችን የቤት ሆምወርክ ስለሆነ የጁሪ ኦኬ ሳቲን ኮስቱ ማራ ሌላ እያና አንድ ደቂቃ ውስጥ እጄ ሊጨምር የምፈልገው ነገር አሁን ለምሳሌ ወደ ሀገር ግንባታ የምንሄድ ሆነ ሀገርን የሆነ ጊዜ ፕራይም ሚኒስቴሩ የሆነ ካርታ አስቀምጦ ነበረ እና ኖርስ፣ ሳውዝ፣ ኢስት እና ዌስት ብሎ ኢትዮጵያን አራት ቦታ እንደ ማሳየት ነገር የዛሬ ሁለት ዓመት መስለኛል ያንን ማፕ ሼር ያደረጉት ያ የነ እንዳርጋቸው ጽጌና የነ ብርሃኑ ነጋ አካሄድ ነው የነበረው። በደንብ አቃት ነበር ያችን አካሄድ እና በዛ ኢትዮጵያዊ አሁን በክልል ተዳደር የለመደ ሰው አንድ ስዳማ፣ አንድ ኦሮሞ፣ አንድ ጉራጌ፣ አንድ ትግሬ በዛ ካርታ ውስጥ ኢትዮጵያን አራት ቦታ ከፍለ እንደዛ ለአስተዳደር ብትል ቋንቋውን መናገር የለመደ ሰው ማንነቴ ድንበሬ ብሎ የወሰነ ሰው ሁሉንም ነገር እያወቀ ሰው ወደዛ ካርታ ተመለስ ብትልስ ይሽላል ወይ? ሁሌ ጭንቅላቴ ውስጥ ለመመላለስ ነገር መንግስት ባይ ዘይ ከዛ በጣም ማንም ሰው ያምጣው ማፖ ባለማፖች የምትላቸው ሰዎች አሁን የት የት እንዳሉ እያየን ስለሆነ እሱ የሚያሰጋ ነገር አይደለም። መንግስት ያውቃል ቴምፕሬቸር ምን ማን እንደሆነ ገብተዋል አይደለም። እና መንግስት ሀገርን የማስተዳደር እና የመምራት ያሉትን ሀሳቦች እና እቅዶች የአምስት ዓመት የአስር ዓመት የአንድ ዓመት እቅዶች ለማሳካት እና ስልጣን ላይ ቆይቶ ስራዎቹን ለመስራት ካለው ፍላጎት አንጻር ዝም ብሎ ባቦ ስጣ ማንኛውንም ነገር አንስቶ እንደማያደርግ አስተውላለሁ። እና አሁን አንተ የምትላቸው አይነት ነገሮች ፖለቲካል ቴምፕሬቸራቸው በደንብ የሚለኩበት የራሱ የሆነ የፖለቲካል መንግስት አፓራት ስላለ እኔ ከማውቀው ነገር አንጻር ወደ ሀሳብም የሚመጡ አይደሉም። አሁን ባለንበት ይዞታ ላይ ምናልባት ብሔርተኝነታችን እንዳለ ተሟልቶ የኦሮሞ ህዝብ ጥያቄ ተመልሶ የምን የኦሮሞ ጥያቄ የምንልበት ቦታ ላይ ከደረስን የአማራም እንደዛው ከሆነ በኋላ ስምንት ቦታ በሰንጠረዥ ቢከፈል ምንም ላይ መስለን ይችላል። አሁን ባለንበት ይዞታ ላይ ግን ብሔርተኝነቱ ስር በሰደደበት መንግስት ወደዛ አይነት ድራስቲክ እርምጃ የሚሄድበት አይነት አይታየኝም። ማፕ የሰጡት ሰዎችም
እዛው ስታታስ ገባኝ እንጂ ምን አይነት ቁማር እንደተበሉ ወይ እንደበሉ አላውቅም። እዛው ስታታስ ገባኝ ነው ፖለቲካሊ እና በቃ አንተ ተነካክተህ እንትን ስታስ ገባኝ ነው ነጋቲ ጋር ወንስቴ ወለገር አይ ኦኬ ሰላም ቆይልኝ ቴንክ ዩ አመሰግናለሁ ሁላችሁንም እሺ ቴንክ ዩ ቢቢ ፈጠን ፈጠን አድርጉልኝና መውጣት ይኖርብኛል። እንዴት ነህ? ደህና ነው ወይ ቢቢ ወንድሜ? በጣም ደህና ነኝ። ተጠፋፋን ረጅም ጊዜ ሆነን። ጤናህን እንዴት ነህ? ሁሉ ነገር ሰላም ነው? ያለህበት ቤተሰብ ሁሉ እግዚአብሔር ይመስገን ሁሉ ሰላም ነው አለን። ይመስገን እንግዲህ ያው ከረጅም ጊዜ በኋላ አገኘው እና በጣም ወዳለሁ በጣም አድንቃለሁ። በዚህ የመሀል ሰው ሆነህ በተለይ በዚህ ፖለቲካ ላይ ጫፍና ጫፍ በሆነበት ጊዜ እንደዚህ የመሀል ሰው ሆኖ መገኘት በጣም